አሸባሪው ትነግ በከፈተው ጦርነት በርካቶች ከቀያቸው እንዲፈናቀሉ በማድረግ ጸረ ህዝብነቱን አረጋግጧል። በአረመኔያዊ ግብሩ የዜጎችን ህይወት ነጥቋል። ሀብትና ንብረት በመዝረፍና በማውደም ጭምር ጥላቻውን በግልጽ አሳይቷል። በዘመቻ ለህብረ ብሔራዊ አንድነት በአሸባሪው ቡድን ላይ ድልን እየተቀዳጀ የሚገኘው የወገን ጦር የኢትዮጵያውያን ደጀንነት አልተለየውም። የአገርን ሉዓላዊነት ለማስጠበቅ በዱር በገደሉ እየተዋደቀ ለሚገኘው የወገን ጦር ደም ለወገናችን በሚል የጎንደር መልሶ ማቋቋምና ልማት ማህበር ጎልማ የደም ልገሳ መራ ግብር አከናውኗል። የተለየ ትርጉም ደግሞ የሚኖረው ምንድን ነው? በሀገሪቱ ላይ ሰላም አስከበርና በህግ ማስከበር ላሉት ሰዎች ተሳታፊ እንደሆንኩ አድርጌ አስባለሁ። በሀገሬ እንደ ዜግነቴንም ጭምር እንደተወጣ ትንሿን ነገር እንደተወጣ አስባለሁ። ህይወቱን፣ አካሉን፣ ደሙን ለሚያፈስ የመከላከያ ሰራዊታችን፣ በአጠቃላይ የህዝብ ኃይሉ ፋኖ፣ በአጠቃላይ ለሚሊሻው ሁሉ አሁን ባለው ሁኔታ ደም ያስፈልጋል የሚል እምነት አለኝ። ከዛም ባለፈ ለተጎዱ ማለት ለህብረተሰብ ክፍሎችን ጦርነት እንደመሆኑ መጠን ደም ያስፈልጋል እና ከሌላው በተለየ ደም መለገስ ደግሞ እያንዳንዱ ዜጋ የሚጠበቅ ስለሆነ አምኜበት ነው እየሰጠሁ ያለሁት። በአሸባሪው ትነግ ሳቢያ ዜጎች ከቀያቸው እንዲፈናቀሉ ሆኗል ያሉት ደም ለጋሾች ለዜጎች መልሶ መቋቋም ሁሉም የድርሻውን ሊወጣ እንደሚገባ ነው የገለጹት። በተጨማሪም የአሸባሪውን ቡድን ለማስወገድ ሁሉም በተባበረ ክንድ በተሰማራበት ግንባር የዜግነት ግዴታውን ሊወጣ የሚገባ እንደሆነ አንስተዋል። ዘመቻው ሁለገብ ነው። በሚዲያውም በግንባርም በቴክኖሎጂም የታገዘ ስለሆነ እስከዛሬ ካደረግናቸው ጦርነቶች ሁሉ የከፋ ነው። በታሪክ የከፋ የሚያደርገው ደግሞ ትልቁ ዘመቻ በራሳችን ወገኖች የተፈጸመ እና በጣም ከፍተኛ የሆነ ቦታና ህዝብ የሸፈነ ህዝብ ብዙ ህዝብ የተፈናቀለበት ብዙ ሀብት የወደመበት ነው። ይህንን እንደ መንግስት ብቻ ወይም እንደ ጦር ሰራዊት ብቻ የሚመለስ ሳይሆን ሁሉም ህዝብ ለሀገሩ ዘብ ቁሞ የሀገሩን ህልውና ማስጠበቅ ሲችል፣ ከመንግስት ጎን መቆም ሲችል ነው። ኢትዮጵያ ገና ብዙ የምትፈልግብን ስለሆነ ማለት ነው። በአጠቃላዩ ነገር ላይ በሚገባን መቀጠል አለብን ብዬ ማስበው ከጦርነቱ ባለፈ ባሻገር ሁሉም በተሰማራበት ዘርፍ በእውነትና በሀቅ በውጤታማነት ከኔ ይጠበቅብኛል በሚል ማለት ነው። በቀጣይም ድል እንዲያስመዘግብ የእኛም እገዛ ሊቀጥል ይገባል። ለተፈናቀለውም የህብረተሰብ በርካታ ከቤት ንብረቱ ወድሟልና አሁንም የሚቆም ነገር አይደለም። ደም ከመለገስ ጎን ለጎን የምናደርገውን አስተዋጽኦ መቀጠል አለብን። ኢትዮጵያ ታሸንፋለች። በሰሜንና ደቡብ ጎንደር ዞኖች በደባርቅ ደብረታቦርና ነፋስ መውጫ ለተፈናቀሉ ወገኖች እስከ 500 ሺህ ብር የሚጠጋ የአይነት ድጋፍ ማድረጉንም የጎንደር መልሶ ማቋቋምና ልማት ማህበር ይገልጻል። በቀጣይነትም ሰላም እስከሚረጋገጥ ማህበሩ የበኩሉን ለማድረግ ዝግጁ መሆኑንም አስታውቋል። የምግብ አይነቶች ስንዴ እና ዘይት ምን እንደዚሁ ተከፋፍሏል። 500 ብር በላይ ተዋጥቶ ያ ተገዝቶ እዛ ቦታው ላይ እንዲደርስ ተደርጓል። አሁንም እንግዲህ ቦርዱ አባላቱ ተጠናክሮ ብዙ እርዳታና ብዙ አባሎቻችን ጋር ተሰባስበን ተነጋግረን በእኛ አቅም ልናደርግ የምንችለውን ሁሉ ተነሳስተናል። በ1956 ዓ.ም የተቋቋመው ጎልማም 1100 አባላትን በመያዝ በሰሜንና ደቡብ ጎንደር ዞኖች የልማት ስራዎችን በመስራት ላይ ይገኛል።